በኢትዮጵያ የህፃናት የክትባት ታሪክ ከ45 ዓመታት እንደተሻገረ መዛግብት ያስረዳሉ። በተለይም የህፃናት ሞትና የአካል ጉዳት ከመቀነስ አንጻር አበርክቷቸው ከፍ ያለ ነው። አልፎ አልፎ የሚስተዋሉ መቀዛቀዞች ግን አሁንም ህፃናትን ለተጠቂነት ያጋልጣሉ። የአፍሪካ የክትባት ሳምንት ተብሎ በየዓመቱ የንቅናቄ ስራ መሰራቱም ለዚህ እንደ መፍትሄ ይወሰዳል። የማዕከላዊ ኢትዮጵያ ክልል ጤና ቢሮም ከዞንና ከልዩ ወረዳ የዘርፉ አካላት ጋር የአፍሪካ የክትባት ሳምንትን አስመልክቶ መድረክ ፈጥሯል። አጠቃላይ ክልላዊ አሁናዊ የክትባት ግምገማው ምን ላይ ነው የሚለውን በቢሮው የህፃናት ጤና አገልግሎትና የክትባት ፕሮግራም አስተባባሪ አቶ ተመስገን አብዲ ሪፖርት አቅርቧል። አሁን ላይ በ13 ዘርፎች ክትባት እየተሰጠ መሆኑን ጠቅሰው በክትባት ሳምንት ከመደበኛ ክትባት በዘለል የኮቪድ-19 ጨምሮ በንቅናቄ ይሰራል ብለዋል። መደበኛነት ከዚህ በፊት እንደሚታወቀው እድሜያቸው ከአንድ ዓመት በታች የሆኑ ህፃናት ነው ክትባት የሚወስዱት ማለት ነው። አብዛኛውን ኮቪድን በተመለከተ እድሜያቸው ከ12 ዓመት በላይ ሆኑ ክትባቱን ይወስዳሉ። አሁን በተለያየ ምክንያት በሰው ሰራሽ በተፈጥሮ አደጋ ምክንያት ምናልባት እኛ ጋር ብዙ የለም እንጂ በሌሎች አካባቢ በዚህ በግጭት አማካኝነት በመደበኛ ከአንድ ዓመት በታች ክትባት ያልወሰዱ ህጻናት ደግሞ በማካካሻ ክትባት ወይም ከቻፕ ኢሙናይዜሽን የምንለው የማካካሻ ክትባት እድሜያቸው እስከ 5 ዓመት ለአብዛኞቹ ለፖሊዮና ለክፉኝ በሽታ ወይም የልጅነት ልምሻ የምንለው ፖሊዮ እና የክፉኝ መከላከያ ክትባት እድሜያቸው እስከ 5 ዓመት የሆኑትን በማካካሻ ክትባት እንዲወስዱ ይደረጋል። ሁሉም ህጻናት ክትባት እንዲያገኙ አላማ ተደርጎ ይሰራል ያሉት አቶ ተመስገን በዞኖችና በልዩ ወረዳዎች ያለው ወጥ ያልሆነ የመረጃ ልውውጥ ተግዳሮት ሆኗል ብለዋል። አንዳንዴ የተሰሩ ስራዎችን በአግባቡ ሪፖርት ያለማድረግ አለ። መረጃ በመረጃ ቋት ያለማስገባት አለ። ከተሰራው በላይ ሪፖርት የማድረግ ነገሮች አሉ። ከመዋቅር ደግሞ በሚጠበቀው ልክ የማይሰሩ አሉ። ጥሩ የሚሰሩ እንዳሉ ክፍተት ያለባቸው አሉ። ስለዚህ እነዚህን ክፍተቶችን ለማረምና የተሻለ ነገር ለመስራት ነው ትልቁ አላማ ማለት ነው። በእለቱ የሁሉም ዞኖች መልካም ተሞክሮና ዝቅተኛ አፈጻጸም ሪፖርት ቀርቦ ተገምግሟል። ከእነዚህ ውስጥ የየም ዞን የአፈጻጸም ክፍተት ይታየበት ሆኗል። የዞኑ ጤና መምሪያ ኃላፊ አቶ አለማየሁ ሙምባም በዞኑ ጤና ኬላዎችን በመለየት ከአጎራባች ክልል ወረርሽኞች እንዳይዛመቱ ውጤታማ ስራዎች ቢሰሩም የመረጃ አያያዝና የሪፖርት አቀራረብ ክፍተት ፈጥሮብናል ብለዋል። ሰርቬም ሰርተን ይሄ አፈጻጸማችን ምንድን ነው ዝቅተኛ የሚሆነው የሚለውን ነገር ሰርቬ ገብተን ሰርተን ነበር፣ ግን ያልተከተበ ህጻናት አላገኘንም። ሁሉም አድረስ የተደረገበት ሁኔታ ነው የነበረውና ግን መጨረሻ ላይ ወደ ዳታ ቤዝ ውስጥ ሲገባ አንዳንድ ተሰርቶ ሪፖርት ያልተደረጉ ህጻናቶችን ያገኘንበት ሁኔታ ነው የገመገምነው። በመድረኩ የስልጤ ዞን በዘርፉ የተሻለ አፈጻጸም ታይቶበታል። በዞኑ የክትባት ስራዎችን በመለየት የክትባት ጥራትና ተደራሽነትን ለማረጋገጥ የተሰራው ስራ ውጤታማ እንዳደረጋቸው የዞኑ ጤና መምሪያ ኃላፊም አቶ ሸምሱ ኸይረዲን ጠቅሰዋል። በዚህም በህፃናት ሞትና ጉዳት ላይ ተጨባጭ ለውጥ መጥቷል ብለዋል። ክትባት በሆነ አጋጣሚ በተለያየ ፕሮግራሙ ላይ ያመለጣቸው ህጻናት ካሉ በቀበሌ ብቻ ሳይሆን እስከ ጤና ተቋማት ድረስ ይዞ የሚመጣበት ሂደት አለ። ስለዚህ ማህበረሰቡ በራሱ ክትባትን ኦን አድርጓል፣ የራሱ አድርጓል። ከዚህ በፊት የነበረውን በተለይ ከህፃናት ሞት ጋር ተያይዞ በክፉኝ የሚሞቱ በጣም በርካታ ህጻናት የነበሩበት ያው የቅርብ ጊዜ ትውስታ ነው። ይህን ማስቀረት የቻልነው የመከላከያ ክትባት መስጠት ስንችል ነው። የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሽመልስ ዋንጎሩም ከሚቀጥሉት ሰኞ ጀምሮ የንቅናቄ ክትባት ስራው ስለሚጀመር ወላጆች ይህን ከግንዛቤ በማስገባት በሁነቱ እንዲሳተፉ ጠይቋል። ከሚቀጥለው ከሰኞ ጀምሮ ከአሁን በፊት ምንም ያልተከተቡ ህጻናቶችን እና ክትባት ጀምሮ በተለያየ ምክንያት ያቋረጡ ህጻናቶች የክትባት አገልግሎት እንዲያገኙ ተደራሽ የምናደርግበት ነው። ስለዚህ እነዚህ ህጻናቶች ክትባት እንዲያገኙ ወላጅ እናቶች፣ አሳዳጊዎች ህጻናቶቹ ክትባት እንዲያደርጉ ማገዝ መቻል አለባቸው። ወደ ክትባት ጣቢያ ማቅረብ መውሰድ መቻል አለባቸው። ሁሉም የጤና መዋቅርና የተለያዩ ክትባት መስጫ ስፍራዎች ብቁና ዝግጁ ሆነው ይጠብቃሉ ያሉት ኃላፊም ከንቅናቄ ስራው በዘለል በቀጣይ በክልል ደረጃ የተጠናከረ ስራ ይሰራል ነው ያሉት። እያንዳንዱ ቤተሰብ ወይም ወላጅ አባት ወይም አሳዳጊ ህጻናትን ማስከተብ ግዴታ ነው። እንደ ጤና ሴክተር ደግሞ እኛም የመከተብ ግዴታ አለብን። ህጻናቶቹ ደግሞ የመከተብ መብት አላቸው። የማይከተብ ህጻን በማዕከላዊ ኢትዮጵያ ክልል ላይ መኖር የለበትም እና ስለዚህ ህጻናትን ማስከተብ ለምንድን ነው ፋይዳ ብለን ማህበራዊም ኢኮኖሚያም ትልቅ ጠቀሜታ ነው ያለው። አካል ለምሳሌ የፖሊዮ ክትባት በአግባቡ ህጻናቶች ካልተከተቡ ለፖሊዮ ለልጅነት ልምሻ ይጋለጣሉ። ያ ማለት እጃቸውም እግራቸውም ሽባ የመሆን አንዳንዴ ሁሉም እጅም እግርም ሁሉ በአንድ ላይ
ሽባ የሚሆኑበት አግባብ አለ። ይሄን ለመከላከል ነው። ሌላኛው የክፉኝን ለምሳሌ የአይነ ስውርነት ያመጣል፣ አእምሮም ላይ ከፍተኛ ጉዳት ያመጣልና ስለዚህ በአካል ላይ የሚደርሰውንም ጉዳት ህመምንም ሞትንም ከመቀነስ አንጻር ትልቅ ፋይዳ ስላለው የክልላችን ማህበረሰብ ለክትባት ፕሮግራም ትልቅ ትኩረት መስጠት አለበት። በየመዋቅሩ ያሉ የዘርፉ መሪዎች ይህን መከታተልና መረባረብ አለባቸው ያሉት አቶ ሽመልስ አገልግሎቱ በነጻ ስለሚሰጥ ብቻ ቸል ሊባል አይገባም ሲሉ አክለዋል።